ሰላም ጤና ይስጥልኝ የዩቲዩብ ቻናል ተከታታዮቼ። ለዩቲዩብ ቻናል አዲስ ሆናችሁ ይህ የሱሌ ኮምፒውተር ቱቶሪያል የዩቲዩብ ቻናል ነው። ዛሬ ሃው ቱ ክሬት ኢሜል አካውንት የሚለውን እናያለን። ኢሜል አካውንት ክሬት ለማድረግ እንግዲህ አንድ በራሳችሁ ብሮዘር ትከፍታላችሁ። ብሮዘራችሁን ከከፈታችሁ በኋላ ልክ እንደዚህ ሰርች ባሩ ላይ ኢሜል ብላችሁ ጽፋችሁ ሰርች ማለት ነው። ከዛ ለምሳሌ ጉግል አካውንት ሳይን ኢን ነው ክሊክ አደርገዋለሁኝ። ዘን እዛ እንደምታዩት ፕሪ ኤግዚስት የሆነ ወይም በፊት ኤግዚስት የሆነ አካውንት አለ። አሁን አዲስ ስለሆነ ዩዝ አናዘር አካውንት ብዬ የሚለውን ኦፕሽን ክሊክ አደርጋለሁ። ዘን እዚህ ላይ በፊት ክሬት ያደረኩትን ሎጊን ለማድረጊያ ነው። አሁን የምፈልገው እዚህ ክሬት አካውንት የምትለውን ኦፕሽን እመርጣለሁ። ዘን ማይሰልፍ እዚህ ላይ እያንዳንዱ እንትን ሞላለሁ። እዚህ ያለውን እናንተ የምትሞሉት የእናንተ ስማችሁ ማለት ነው። የፈርስት ኔም እና ላስት ኔማችሁን የእናንተን ስምና የአባታችሁን ስም ማለት ነው። እዚህ ላይ የአባታችሁን ስም ትሞላላችሁ። እዛ ላይ ደግሞ የኢሜላችሁን ስም ታስገባላችሁ ማለት ነው። እዚህ እንደምታዩት አብዱራህማን ዩሱፍ የሚለው ያኛውን ተይዟን እያለን የኛው አቫሪያብል 73 የሚለውን ይህን ተጠቀሙ ወይም 0 ይኛውን በራሴ 2014 ብዬ ላድርገው። ይሄኛው በትክክል ተቀብሎኛል ማለት ነው። እዚህ ላይ ደግሞ ፓስወርዳችሁን ታስገባላችሁ። እዚህ ላይ እንግዲህ ዩዝ የምንጠቀማቸው እዚህ ላይ ቢያንስ ዩዝ 8 or more characters with mixed letter or numbers ይላል። ያው ስትሮንግ እንደውም ማለት ነው። ዊክ ፓስወርድ እንዳይሆን ማለት በቀላሉ ሀክ እንዳይደረግብኝ ማለት ነው። እዛ 8 መሆን አለበት። 8 ካራክተር ማለት ነው። እዚህኛው ኦዲዮ የሞላነውን ነው ሴንት ነው የምንሞላው። ኮንፊርም የሚለው ላይ ኦዲዮ የሞላነውን እንሞላለን ማለት ነው። ዘን እንደሞላ በኋላ ኔክስት እንላለን። ኔክስት አለ በኋላ እንግዲህ እዚህ ላይ ስልክ ቁጥራችን እናስገባለን። በስልክ ቁጥራችን 6 ዲጂት ያለው ኖቲፊኬሽን ደርሰናል። ከዛ ከስልካችን ተቀብለን እናስገባለን። ስልካችን እናስገባለን መጀመሪያ እዚህ ላይ እንትን ካልመጣ ካንትሪም እንመርጣለን። ግን አሁን በዲፎልት ስለመርጠልኝ በቃ ኢንተር ቬሪፊኬሽን ኮድ ይላል። የኛውን ከስልካችን ነው የሚላከው። በዚህ በስልካችን ይላካል። ልክ 6 ዲጂት ያለው እንትና ማን ነው ይላክልናል። እዚያውን በስልኬ ቼክ ላድርግ እኔ ያስገባው የተላከልኝ እንትን ኮንፈርሜሽን ነምበር ኮድ ማለት ነው። ኦኬ አይሳስቻለሁ። አይ መሰለኝ እስኪ ቼክ ላድርግ እንደገና።
በቃ አሁን አልፎልናል። ይሄው እንግዲህ እዛ ላይ ደግሞ የሪከቨሪ ኢሜል ማስገባት ከፈለግ ኦፕሽናል ነው ማስገባት እንችላለን። አሁን ዛይ እዛ ዴታችን ማለን የተወለድኩበት ዘን ጀንደር ጾታ እንማላለን። ዛን ኔክስት እንላለን እዚህ ላይ። ከዛ በኋላ ይሄን ተሟላን በኋላ ከዛ የስ አም ኢኒላን ይሄኛው ካረግ ነው በቃ ስኪፕ ካልነው ደግሞ ኖቲፊኬሽን ጠይቀን ነበር፣ ግን አሁን ይሄን ሳል ነው ይቀጥታ ይገባል ማለት ነው። ዛን ይሄን አግሪ የሚለውን እንጠቀማለን። ይኸው እንደምታዩት እንግዲህ እዚህ ክሬት አድርጎልኛል ማለት ነው። አብዱራህማን የሚል የሱፍ የሚል ክሬት አድርጌያለሁ ማለት ነው። በትክክል ክሬት አድርጎልኛል። እስኪ ወደ ኢሜይል ልግባ። እንግዲህ በትክክል እንግዲህ እንደዛ አድርጎ ገብቶልኛል። እንግዲህ አንድ ኢሜይል ክሬት ስናደርግ ብዙ ነገሮችን ታያለው። 15 ጂቢ ፍሪ ስፔስ ይሰጠናል ማለት ነው። እዚህ ላይ ዳታችንን ኦንላይን አታች አድርገን ማስቀመጥ እንችላለን። ከዛ የፈለግንበት ቦታ ሆነን አክሰስ ማድረግ እንችላለን ማለት ነው። እንግዲህ የዛሬው ቱቶሪያል እዛ እንጨርሳለን። ቱቶሪያል ከተመቻችሁ ላይክ፣ ሰብስክራይብ፣ ሼር ማድረግ ሆነ አይዘንጉ እያልኩኝ የዛሬውን ቱቶሪያል በዚህ እንጨርሳለን። መልካም ጊዜ